እንግዲህ የእንግዳ ሰዓታችን ነው። ቢኒያም አቡራ ባለቅኔዋ ሶሪት ብሎ ጂጂን እኔ እንደ ተረዳዋት ወይንም ጅጋየው ሽባባውን እንግዲህ ለማንሳት ሞክረዋል ስራዎቿን ማለት ነው። እስከ 10 ሰዓት ድረስ አብረን ቆይታ እናደርጋለን። አርማዎቻችን ወጣት ነው፣ ደራሲ ነው፣ ቢኒያም አቡራ ይባላል። እዚህ ፊት ለፊቴ መጽሐፍ አለ ባለቅኔዋ ሶሪት የሚል ጂጂን እኔ እንደ ተረዳዋት ይላል። እንግዲህ አንገቷ ረዘም ያለ ቆንጂዬ በስራዋም ቆንጆ የሆነ የሙዚቃ ስራ እንግዲህ ወደኛ መታደርስልን እጅጋየው ሽባባውን እንደው ግጥሞቿን ለተንትን ብሎ ነው የተነሳው። 150 ብር ይዞ ወደ ገበያ ቀርቧል። እንግዲህ በዚህ ሳምንት ገበያ ላይ ውሏል። 133 ገጽን ያዘ ይህ መጽሐፍ እንግዲህ በትኩሱ ማለት ይቻላል እጄ ላይ ይዤዋለሁ። በተለያዩ መጽሐፍት መደብርም ገበያ ላይ እንደዋለ ሰምተናል። እንኳን ደህና መጣ ቢኒ። እንኳን ደህና ቆያችሁ። መልካም። ፈረንጆች ምን ይላሉ እንግዲህ ለልጆቻቸው ሲነግሩ ወይ ታሪክ ስሩ ወይ የሚጻፍ ታሪክ ወይ ታሪክን ጻፉ ወይ የሚጻፍ ታሪክ ስሩ ይባላል። አንተ ታሪክ ሰራህ? ታሪክ ጂጂን በመጻፍ ታላቋን። እኔ እንግዲህ ያው የጂጂ አድናቂ ነኝ። በሷ ስራ ላይ ግጥሞቿን ለመፈከር ነው የተነሳሁት። እኔ እንደዚህ ተረድቻታለሁ በማለት ለመጻደቅበት ሳይሆን ለሌሎች መግቢያ የሚሆን መቅደም ቢሆን እንደው ይሄ መጽሐፍ ከሚል ከዛ የተነሳ ነው የጻፍኩትና ታሪክ ሰራው ለማለት ይከብደኛል። ያው ትህትና ይሆናል እንጂ የታላላቅ ሰዎች ታሪክን መጽሐፍ ራሱ ታሪክ እንደ መስራት ነው። ለማንኛውም መልካም ነው። የሙዚቃዋን ወደህ ነው የተማርከው? ትምህርት ገፍቶ ነው ወይስ ምንድን ነው? የጂጂን ስራ ሙዚቃዎቿን ግጥሞቿን ብተነትን ብለህ እንዴት ተነሳ? ማሰብ ደስ ይለኛል። ብዙ ጊዜ ሳስብ አንዳንድ ሰው ጫሌ እየቆጠረ ሊያስብ ይችላል። አንዳንድ ሰው ስም ብሎ ቁጭ ብሎ ማሰብ ይችላል። እኔ ግን ማሰብ የምችለው ብዙ ጊዜ ስጽፍ ነው እና ማሰብ ደስ ይለኛል። እየጻፍኩኝ አስባለሁ፣ እያሰብኩኝ ጽፋለሁ። እንደዛ ነው የኔ የህይወት መርህ ሁል ጊዜ የምከተለውና የገቡኝንም ነገሮች አስባለሁ ወይም ጽፋለሁ፣ ያልገቡኝንም ነገሮች እንዲገቡኝ ለመጻፍ ሙከራ አደርጋለሁ። በዛ ሂደት ውስጥ የጂጂ ሙዚቃዎች አንዳንድ የማይገቡኝ ሙዚቃዎቿ ግጥሞቿ ነበሩ። እነሱን ለማሰብ እና ለመረዳት ሙከራ ሳደርግ ጻፍኩኝ። አንድ ሁለት ሶስት እያለ እየበዛ ሄደ። መጨረሻ ላይ እንግዲህ ይህን መጽሐፍ ይዞ ተወለደ። እንደዛ ነው። ሙዚቃን ስለምትወደው ነው ሙዚቃ የሙዚቃ ስራዎቿ ስለማይገቡ? ሙዚቃዎቿን በጣም ወዳለሁኝ። ከልጅነቴ ጀምሮ ሰማለሁ፣ ስፔሻሊ ሬዲዮ ላይ ብዙ ጊዜ ሰማ ነበር። ካደግኩ በኋላም ዩኒቨርሲቲም እያለሁ እንደውም ዶርም ውስጥ በጣም ረጅም ሰዓት ነበረ ማዳምጠው የእሷን ሙዚቃዎች። በጣም ነው የምወደው። እናም የማይገቡኝ አሉ፣ እናም ደግሞ ይደንቀኛል። እሷ ሙዚቃን የምትጫወትበት መንገድ፣ ግጥሞቿን የምትሰድርበት መንገድ በጣም የሚደንቅ ነው እና በጣም ነው የምወደው። በዛ ነው የገፋ። በትክክል አንዳንዴ እኔም ብጠይቀኝ ለምሳሌ ሙዚቀኛ ማንን ትወዳለህ ሲሉኝ ኤፍሬም ታምሩን እና እዚህ ስቱዲዮ ለምሳሌ ማን ቢጋበዝ ትመርጣለህ ሲሉኝ ጂጂን ነው የምለው። ኦኬ። ስሜቴ ውስጥ ቀድማ ትመጣለች። እንግዲህ ጽፈኸውም ሳይ መቼም የዘመናችን ሰው በራሱ በዘመኗ ሰው ተጽፎ ማየት መልካም ነው እና ጥሩ ይመስለኛል። በነገራችን ላይ ምን ተማርክ ቢኒ? እኔ ጋዜጠኝነት ነው የተማርኩት። ጎንደር ዩኒቨርሲቲ ነው የተመረኩት 2011 ላይ። ታዲያ የታለ ጋዜጠኝነቱ? በጽሁፍ መጣ። ከጋዜጠኝነቱ ይልቅ ወደ ስነ ጽሁፉ አደላለሁ እና ረጅም ሰዓት በማንበብ ደስ ያሳልፋለሁኝ ብዙ ጊዜ እና ያው ከዩኒቨርሲቲ ልክ እንደወጣሁኝ ያደረኩት መጽሐፍ የነበሩኝ መጽሐፎች ሰብስቤ ሆሳና ከተማ ሄድኩኝና መንገድ ላይ ዘርግቼ ነበር የሚሸጠው። ለአንድ አመት ከሁለት ወር ያህል እንደዛ አድርግ ነበር። ያንንም አድርግበት ምክንያት አንደኛ መጽሐፎቹን
መጻፍ የመግዛት አቀሜ ስለሌለ መጻፍ እየሸጥኩኝ ከዛ ውስጥ ያነበብኩኝ ነው ማሳለፈውና የጋዜጠኝነቱ ስራስ ጋዜጠኝነቱ ሙሉ ለሙሉ ትቼው ማለት እንደዚህ ማይክ ላይ የለም ያለው ኢትዮጵያ ነች ስራውን ያልሰጠችው ሳንተ ነው ያለከው አንድ መስሪያ ቤት ብቻ ነው ያስገባውት ሲቪ ፍላጎቱ ብዙም አልነበረኝም ረጅም ሰዓት የማንበብ ፍላጎት ነው የነበረኝ እና አይ ቲንክ አስተውሳለሁ ከታሐሳስ አንስቶ እስከ ነሐሴ መጨረሻዎቹ አከባቢ ኦልሞስት 8 ወር ገደማ ነው የሚሆነው በዛ ያህል ጊዜ ውስጥ ወደ 80 መጻፍት ነው ያነበብኩት መጻፉን በመሳራበት ሰዓት ላይ ማለት ነው ይሄን ምናገረው አንባቢ ነኝ ብዬ ለመጻደቅ ሳይሆን ሰዎች እንዲነሳሱ ይቻላል የሚለው መንፈስ ለመፍጠር ከዛ አንጻር ወደ ውሳና ንግባ እሺ እዛ ነበር ነው አይደል መሸጥ ጀመርክ እስኪ በደንብ ሆሳና በጣም የሚገርም ከተማ ነው እዛ ውስጥ በጣም ብዙ ወዳጆች አፍርቻለሁ አንዳንድ የሚያስቁ ፈን የሆነ ነገር ነበር ለምሳሌ አንዱ ይገርማል እኔ በጣም የሚገርም አንባቢ ነኝ ኦልሞስት መጻፎችን ከገዛው በኋላ ሼልፍ ላይ ሳይሆን ማስቀምጠው ጭንቅላቴ ላይ ነው ከኖርኩባቸው ቀናቶች በላይ በጣም ያነበብኩት መጻፍ ይበዛል ምናምን ነገር አለኝ ኦኬ በጣም አንባቢ ነው ግን ያው ኢጎ ስላለበት ይሆናል አልኩኝና ዝምብ ያየሁት እስቲ ያቺን መጻፍ አቀብለኛል የትኛውን አልኩት ድል ለጉራጌ የሚለውን እና መጻፌን በሙሉ ሳይ ድል ለጉራጌ የሚል ጭራሽ የለም እና ይቅርታ ወንድሜ የለም መጻፉ እንደዚህ የሚል የለም ስል ደንቆሮ ማንበብ ሳትችልው እንዴ ያንን መጻፍ ነው አለኝ ይሁን አዲስ ሰማያዊ መጻፍ ድንገት ከዛ ካለው ድል ለጉራጌ ካለው ጋር የሚመሳሰል ከሆነ ብዬ ይሄ ይሁን ስል አዋንጣው አለኝ እና በጣም ሳኩኝ ረጅም ሳል ያ መጻፍ ዴል ካርኒጌ ጠብታ ማርሚል ነው እነተም አንባቢ መሆኑን ተረድቻለሁ እና እንደዚህ አይነት ብዙ አጋጣሚዎች ሆሳና በነበርኩበት ሰዓት ላይ ተፈጥሯል አዎ አንድ በታቸው ላይ ያነበቡ በሚመስል መልኩ የሚንቀሳቀሱ ሲከፈት ግን ሌላ ይሆና አለ ከፍ አርገንም ብንወስደው ብዙ አይነት ገጽታ አለ ለማንኛውም ወደ መጻፉም የተቀራረብክበት መንገድ እንዲሁም ስራ በመፈለጉ ሂደት ውስጥ ደሞ ራስን ሳታደግም ስታነብበት ወደዛው ውስጥ መግባት መልካም ነው እንግዲህ አርማቻችን ቢኒያም አቡራ ከኛ ጋር ነው ያለው ባለቅኔዋ ሶሪት ጂጂን እኔ እንደተረዳዋት ብሎ መጻፍ እንግዲህ ወደኛ ድርሷል እኛም በንባብ ይለቅ እንላለን ጅጋዩ ሽባባውን እንግዲህ ግጥሞቿ ላይ ትኩረት አድርጎ ነውና ወደኛ ያደረሰው እንቀጥላለን ጥያቄ ካላችሁ ሐሳብ ካላችሁ አጭር የጽሑፍ መልእክት 6804 ወይም ደግሞ በተንቀሳቃሽ ስልካችን 0965194242 ላይ ላኩልን 6 ማዘን እስከ 10 ሰዓት ድረስ ቆይታ ያደርጋል ማለት ነው ርዕስ እንደው መምረጥ የሚከብድ ይመስለኛልና ካላት ብዙ ነገር ውስጥ እንግዲህ መርጠ ይመስለኛል ባለቅኔዋ ሶሪት ያልከው እንዴት መረጥከው ሶሪትስ ምን እንደው በጣም አሪፍ ጥያቄ ነው የጠየቀኝ ብርሃኑ ገበየው ሰለቀኔ የአማርኛ ግጥም የሚል መጽሐፍ አለው እዛ ላይ ባለቅኔ የሚለውን ከተለያዩ አንድምታ አንፃር ይመለከታል አንደኛው እንደዚህ ይላል አንዳንድ ገጣሚያን በአጻጻፍ ስልታቸው ትባት ወርጀናሊነት በሐሳባቸው አይመጤነትና በስሜታቸው ጥልቀት ላቅ ያለ ደረጃ ያላቸውን ያማርኛ ግጥሞች ቅኔ በማለት ይፈርጃቸዋል። የነዚህም የጥበብ ስራዎች ደራሲም ባለቅኔ እየተባለ ይጠራል። የጅጅን ባለቅኔነት ይፈረጅኩት ከዚህ በመነሳት መሆኑን ልብ ይሏል ይላል የመጻፉ መግቢያ ላይ። ባለቅኔ የሚለውን የጅጅ ስራዎች ብዙ ጊዜ ሁለት ትርጉም አላቸው ምናምን ከምንለውን ባሻገር አሁን ቅኔ የሚለውን ሐሳብ ጋር ስንመጣ ማለት ነው በጣም ኦሪጅናሊነት ይታያል ያልተበረዘ ያልተኮረጀ ቲፒካል የሆነ የገጠሩን መታነሳቸው አለ በሐሳብ አይመጤነት ጭምር ባለቅኔነቷ እንዴት ልታስበው ቻለች አሁን እናድዋን ስንሰማ እከሌ የሚባል ሰውዬ የለም እከሌ የሚባል ፈረስ የለም የሆነ ብሔርን የሚጠቁም ስም የለም ሰው ነው ያለው እና ሰው ተከፍሎበታል በጣም እና በሐሳብ አይመጤነቷ ያንን ነው ባለቅኔ የሚለውን ስያሜ ሰጧት
ከዛ አንጻር ነው ከብራኑ ገበየው የተዋስኩት ነው ከዚህ አንጻር ነው ሶሪት የሚለው እንግዲህ ሶሪት አንድ ሰለቀኔ ያወራ ነው ብዙ ጊዜ ቀኔን የምንለው ሁለት ትርጓሜ ሊኖረው የሚችለውን ነገር ነው የሚል በዘልማዳዊ የምናወራው ነገር አለ ያው ብራኑ ገበየው ዘልማዳዊ ነው ሰለሚል የሱን ሐሳብ ሰለማምንበት ነው ሌሎች ላይ ስማሙበት ይችላሉ እና ሶሪት አንድም አበባ ነው አንድም ወፍ ነው እና መጽሐፍ ውስጥ በደንብ ተብራርቷል ከዚህ ከሁለቱ ነው ባለቀኔው ሶሪት ነው የሚል ይወሰድኩት መልካም ያው እንግዲህ ባለቀኔው ሶሪትን ወደ ውስጥ እንግዲህ አልገባን ወደ መጽሐፍ ውስጥ ካው ድረስ ማለት ነው ስለምን መጽሐፉ ያዘ ስለምን ተጻፈ ከ60 በላይ ሙዚቃዎች አሏት ጂጂ አንተ ስንቱን መረጥክ እንዴትስ እነኛን መረጥካቸው እውነት ነው ጂጂ ከ60 በላይ ሙዚቃዎች አሏት ከነዛ ውስጥ 25ቱን ብቻ ነው የመረጥኩት ያም እንደው ብትንትኑ እንዳይወጣ ደርዝ እንዲይዝልኝ ከመፈለግ አንጻር በርዕስ በርዕስ ስለመከፋፍለው ከርዕሴ ጋር ሊድልኝ የሚችለው ነው የመረጥኩት ለምሳሌ ምዕራፍ 1 ላይ የጅጋየው ኢትዮጵያ የሚላለ እዛ ላይ ስለ ኢትዮጵያ እሷ የዘፈነቻቸው ብቻ ሰብስቤ ነው ምዕራፍ 2 ላይ ደግሞ የጂጂ መንፈሳዊ የሆኑ ግጥሞች አሏት ልክ እንደነ ካህኔ አንተን ያመነ ሁሉ ዳነ የመሳሰሉት እነሱን ደግሞ ለብቻው አንድ የፍካሪ ምዕራፍ አዘጋጀውላቸው ሌላ በሶስተኛና በመጨረሻ ደረጃ ደግሞ የፍቅርን በጂጂ ቋንቋ ምን ይመስላል የሚለው ነው ያለው ካንዱ ምዕራፍ ወደ አንዱ ምዕራፍ ከመሸጋገሩ በፊት ግን አንዳንድ ሙዚቃዎች እንደ መሸጋገሪያ ተጠቅሚያቸዋለሁ ለምሳሌ በምዕራፍ 1 የጂጂ ኢትዮጵያን መሃልና በመንፈሳዊ ግጥሞቿ መሃል አድዋን ተጠቅሚያለሁ እንደዚህ እና መጨረሻ ላይም ናፈቀኝ እንደ መሰናበቻ ሆኖ ቀርቧል ማለት ነው ይዘቱ ይህን ይመስላል በጥቂቱ ወደ 25 አካባቢ 25ቱ 60ው ሊወክል ይችላል ብለህ ታስባለህ በትክክል 25ቱ የ60ዎቹ ሳምፕል ናቸው ወይም ወክል ናሙና ናቸው ልንል እንችላለን ምናልባት 133 ገጽ ነው አይበዛም አልተንዛዛም ጥሩ ነው ግን እንዲሁ እስከ 50 ድረስ ጽፈ ገጹ 250 ብሎ ዳጎስ ቢል ዳጎስ ያለ ስራ ስለሆነ ይሷ እንደዛ ስታስብ እንቅፋት የሆነ ነገር አለ ወይስ አላስብክ ምን የግጥምን መፈከር ግጥምን መተንተን የግድግዳ ቀለምን ላይ ከፋብሪካው የወጣው ላይ ውሃ መጨመር እንዴት ግጥም ራሱን የቻለ ግጥም ራሱን የቻለ እንትን አለው አለመንዛዛት አለው ቁጥብነት አለው ልክ ለምሳሌ አንድ ዳንቴል ቢኖር ያ ዳንቴል የፈታው ስቴድ ክሩ ይዝለከለካል ማለት ነው ይላላ ይሄዳልና ግጥምን ስትተነተነው ልክ ዳንቴሉን እንደ መሳብ ነው ማለትም ግጥሙ የተሰራበትን መንገድ መተንተን ነው አይደለ ዳንቴሉም የተሰራበትን መንገድ መተንተን ነው ስትስበው እንዳለ እየተጎተተ ይሄዳል እና ማብዛትም ይቻላል ማሳነስም ይቻላል ለምሳሌ በየግድግዳ ቀለም ከፋብሪካ ልክ እንደወጣ ስትቀባው ወፍራም ነው ወዲያው ነው የሚይዝል የቤትህን ግድግዳ ማለት ነው ግን ውሃ ስትጨምር ማዳረስ ነው የሚሆነው እና ልክ ግጥምን አሁን የጂጂን ግጥሞች በመፈክርበት ትንታኔ በመሰራበት ሰዓት ላይ ልክ ከፋብሪካ የወጣው የግድግዳ ቀለም ላይ ውሃ እንደመጨመር ነው እና ውሃ ስትጨምር እየበዛ ነው የሚሄደው አንድም ይሄ ያለ ይሄ ብቻ ግን አይደለም ሁለተኛው የኔ የመጀመሪያው ሐሳብ በጂጂ ስራ ላይ የበቃ ያለቀለት ጥንቅቅ ያለ ስራ ለህዝብ ማቅረብ አይደለም መግቢያ ወይ መቅድም የሚሆን ስራ ማበረከት
ያንን ነው የኔ የመጀመሪያው ሐሳብ። ለማምለጥም ይመስላልና ጥሩ ብልህነትም ነው። እንደውም የፍሬድሪክ ኒቼን ሐሳብ ከዚህ ከፖስት ሞደርኒዝም ወይም ድህረ ዘመናዊነት ትዋስና ጥሬ ሐቆች የሚባሉ የሉ ሁሉም ትርጓሚዎች ናቸው እና ማንንም ሰው እንደፈለገ መረዳት ይችላል ለፈረደ መጻፍ መቀበል ይችላል የሚለውን መታከክ ያስቀምጣል። እና ጂጂን እኔ እንደተረዳዋት ያልከው ተከክ ለማምለጥ ነው ስተት ቢኖርብኝ ብለ በጆን ኤፍ ኬኔዲ ዙሪያ የተጻፈ መጻፍ አንድ ላይብረሪ የሚሞላ ያህል አለ። ለምሳሌ እኔ ሁለት አንብቤያለሁ ከሲኤስ ሉዊስ ጋር እና ከጆን ኤፍ ኬኔዲ ጋር ሁለቱ ሆነው መንግስተ ሰማያት ቢገናኙ ተብሎ ኢማጂን ተደርጎ የተጻፈ መጻፍ አለ። በጆን ኤፍ ኬኔዲ አንድ ቤተ መጻፍ የሚያህል መጻፍ አለ። እና አንደኛው በፖለቲካ አንጻር፣ አንደኛው በሊደርሺፕ አንጻር፣ አንደኛው በሃይማኖት አንጻር በተለያየ መልኩ ተጽፏል። እኛ ሀገር ስንመጣ እንደዚህ ትልቅ የሆነ ሰውን በተለያየ ዳይሜንሽን አይጻፍም፣ በተለያየ ንጻሪ አይጻፍም። እኔ ስለ እጅጋየሁ ሽባባው የጻፍኩት ጀስት እንደ መግቢያ የሚሆን እንደ መቅደም የሚሆን ነው። በዛ ውስጥ እኔ እንደዚህ አይነት ፐርስፔክቲቭ አለኝ፣ እኔ እንደዚህ ነው የተረዳሁት፣ እናንተም በዚህ አይነት መልኩ እንድትጽፉ ቦታ ለቅቅ ያለው የሚል ነው። እዛ ውስጥ ማምለጥ ሊባል ይችላል፣ ላለመተቸት ያለ ነገር ሊመስል ይችላል። ከሆነም እሰየው፣ ያው ክፍት ነው መጻፍ ይችላል። እና በሷ ዙሪያ ላይብራሪ ሙሉ መጻፍ ይቻላል። አንደኛው በፍልስፍና የጂጂ ግጥሞች ፍልስፍናዊ እይታ ብሎ አንደኛው መጻፍ ይችላል። አንደኛው ደግሞ ከፎክሎር አንጻር መጻፍ ይችላል። የጂጂ በጣም ቲፒካል የሆነ የገጠር ሁኔታዎች በጣም ግጥሞቹ አሰላሉ ማለት ነው። አው ቀደም አንተ ግጥም ለመተንተን የሷን ከፍ ያለ ሙዚቃ ስራ ግጥም ለመተንተን እንዴት መጣህ የሚለውን ነገር ያሳብኩ ስትጠቅሰው ደግሞ የተባባሪ ፕሮፌሰር ብርሃኑ ገበየሁ የአማርኛ ስነ ግጥም ላይ የተጻፈ በጣም ጥልቅ የሆነ እኔ ገበያ ላይ የለም በጣም የሚገርመው ነገር አጋጣሚ እየገብቶ አይቻለሁ። በቃ ግጥም ወይም ስነ ግጥም የሚባለው ነገር ጥጉስ ከምን ድረስ ነው የሚለው ነገር በሚቻል በተመረመረ ማንነት የተጻፈ ነው። እንግዲህ ህይወቱ አልፏል እንደሚታወቀው የብራና ገበየው። እሱ እንደው መነሻ አርገ ማስቀመጥ እሱንም አንብበ እንደገና ትምርተም ጋዜጠኝነት ሆኖ ይሄንን ለመጻፍ ስትነሳ በውስጤ ጎሽብያለሁ። እሱ ላይ ነው ጥያቄ ያላመጣም አንተ ግጥምን በመኔ ልክ ተረርተ ሆኖ ጂጂን ልተነትን የፈለከው ሚል ነገር ማሰብ አልፈለኩም። ግን እንደ ቆንጆ ነገር ይመስለኛል ስለ ግጥም ስትናገር እኔ ከተነተንኩት ግጥሞቹ የጂጂ ሙዚቃ ይበልጣል ብለህ ጽፋል። እዚህ ውስጥ ማለት ነው ሙዚቃው ይበልጣል እኔም ተነተነው እንዲሁ ነው የሚል ጥሩ ትህትና ይመስላል። እስቲ ከዘፈነቻቸው እንግዲህ ኢትዮጵያን አስመልክቶም ያው ያደረሰችን አለና የጂጂ ኢትዮጵያ ምን ትመስላለች ባንተ እይታ የሚለውን ጥያቄ እናነሳለን። አድማጮቻችን 6 ማዕዘን ላይ ነው ያላችሁት። እስከ 10 ሰዓት ድረስ ቆይታ እናደርጋለን። እንግዳችን ደግሞ ቢኒያም አቡራ ነው። ባለቅኔዋ ሶሪት በጂጂ ወይም በእጅጋየሁ ሽባባው የሙዚቃ ግጥሞች ትንታኔ ላይ ያተኮረ መጽሐፍ እንግዲህ ወደኛ አድርሷል ማለት ነው። ስለሱ ያውሳን ነው። ከሙዚቃው በፊት የኢትዮጵያ የጂጂ ኢትዮጵያ ምን ትመስላለች ብለን ነበር ያቆም ነው። የእጅጋየሁ ኢትዮጵያ እና የኔ የፈጠርኩት የራሴ መንገድ አለ። ሁለቱን አንድ ላይ ለማጋባት ሙከራ አድርጋለሁ። የጂጂ ኢትዮጵያ ድንግል እናት ነች። ከእናትም የተለያዩ አይነት ካራክተር ያላት እናት ነች። አንደኛው ድንግል እናት ነች። አሁን ልክ እንደሰማ ነው የማንነት የመለኪያ ኩራት የመመኪያ የክብሬ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ ብላ እንዳቀነቀነችው ማለት ነው። እዛ ላይ ያገቡሻል፣ ይፈቱሻል፣ ያጩሻል፣ አሁንም ድንግል ነሽ ስትል ትደመጣለች። እና የ3000 ዓመት ድንግልና በጣም 3000 ዓመት ሙሉ የሚቆይ ድንግልና የለም።
እያገባችም እያፈታችም ይብልና አይኖርም አይኖርም እና ከሰው በላይ ታደርጋታለች ዲበሰው ታደርጋታለች እናት ነች ከእናትም ደግሞ ድንግል እናት ሆና እናገኛታለን ከዛ በፊት ግን የኔ ሐሳብ ምንድነው የጂጂ ኢትዮጵያ ለምን አንድ እንጀራ የምትጋግር ሴት አላደርግም የሚል ምናብ ፈጠርኩኝ እዛ ውስጥ የጂጂ ኢትዮጵያን ይሳለችበት የራሷ መንገድ እንዳለ ሁሉ እኔም ደግሞ የራሴን ጂጂ መምጣት አለብኝ ከሚል ስለ እንጀራ እናቴን ብዙ ጊዜ አወራታለሁ እና የጂጂ ሙዚቃ ሰሰማ የጂጂ ኢትዮጵያ አለች እዛ ውስጥ ችግር ደርሶባታል እና መፍትሄዎቿም ተቀምጠው አገኛለሁ የጂጂ ኢትዮጵያ የሚባሉት አንደኛ ድንግል እናት ነች ሁለተኛ ውብ እናት ሶስተኛ ደግሞ መሶበ ሙሉ እናት እና ቀጭን ፈታይ እናት እንዲሁም በመልከ ወጥነት ውስጥ መልከ ብዙዎች የሚንጸባረቁባት እናት ሆና እናገኛታለን እነዚህን ሁሉ እንግዲህ በባለችን አጭር ደቂቃ ውስጥ መተንተን ትንሽ ከባድ ነው ግን ትንሽ ሰለንጀራ ልበል በጂጂ ሙዚቃዎች ውስጥ የምትታየው እናት እንጀራዋ ላይ ሰበከት የሰራባት እናት ሆና እናገኛለን ሰበከት ማለት እንጀራ በሚጋገርበት ሰዓት ላይ እሳቱ እጅግ ሲበዛበት ሰበከት ይሰራል ሁለተኛ ጀርባው የሚቀላው ጀርባው በጣም ጀርባው ይቀላል እንጀራው አዎ የእንጀራው ጀርባ ይቀላል እና በእንጀራው በጣም ትንሽዬ ህጸጽ ነው በእንጀራ ጋገራው ውስጥ በጣም ትንሽዬ ህጸጽ ነው መቆምጣት አለ በቶሎ መሻገት አለ ለምሳሌ እንጀራ በጣም በቶሎ የሚሻግተው እጃቸውን ሳይጠራርጉ አንዱን እንጀራ ሲያወጡ እጃቸውን ውሃ ከነካ ቶሎ የሚሻገት ባህሪ ይኖረዋል አዎ እንደዚህ አይነት ነገር አለና እንጀራ ውስጥ በጣም ብዙ ነገር አለ እና የጂጂን ኢትዮጵያና እንጀራዋ ሰበከት የሰራባት እናት አመሳስዬ ነው ለመስራት የሞከርኩት እና ይሄ ሰበከት ለምሳሌ ባልየው አሁን የጂጂ ኢትዮጵያ ላይ ባልየው ባሎች አሉ ይፈቷታል ያገባታል ያጫዋታል እነዚህ ባሎች እንደ ነገስታት መታያቸው መንገዶች አሉ የተወከሉት ነገስታቶቹ ናቸው አዎ እንደገና ደግሞ በሌላኛው ሙዚቃ ላይ ደግሞ ክፉ ገዢ መጣ ደግም ንጉስ መጣ ሁሉ ሜዳሉ እንዳመጣጣቸው ትላለች የሆነ የባልነት ወይ ክፉ ባል ወይ ደግ ባል የመሆን አለ እና ወደ እንጀራው እንመለስ እንጀራው ሰበከት ከሰራ ነገረኛ ባል ከሆነ እንጀራውን ብድግ አርጎ ገልብጦ እንጀራውን ጀርባ ያያል ሰበከት ከሰራባት ይጮውባታል አንቺም ብሎ ሙያ በጣም ማይላት ነገር የለም እንዲሁም ደግሞ ልጆቿ እኛ ኢትዮጵያውያን እንወከላለን ሰበከት የሰራበትን በጣም እንተቻለን እንራቀቃለን ግን ያ እንጀራ ሰበከት እንዳይሰራ ማድረግ የኛ ድርሻ ነው እና እነዚህ ነገሮችን እያንዳንዱ ነጥቦች ያገናኘውኝ ነው በጂጂ ሙዚቃ ውስጥ ለመክተት የሞከርኩት ስለዚህ አንድ እናት አለች ያቺ እናት እንግዲህ ካባወረውም ከልጇም የሚደርስባት እንደው በትንሽ ስህተት እንጀራው የተሰነጠቀ ሻገተ እንዲሰበከቱ በዛ በሚል የሚወቅሳት የሚበዛባት እናት ናት ግን ቻይ የሆነች በጣም ጂጂ ይህን ነገረችን ነው ትክክል በዚህ ብንሄድ እንግዲህ ሌሎቹ ሙዚቃዎች ላይም ይቀጥላል ማለት ነው አዎ መቼም አድማጮቻችን ያነቡታል ይሄን እንደ መግቢያ ከነገርናቸው ማለት ነው የምትጨምርልን ሐሳብ አለ አዎ የሌላው የጂጂ ኢትዮጵያ የገጠማት እክል አለ እነዚህ እክሎችን ተዘረዝራቸዋለች ያንን ስትዘረዝር ግን በተቻላት መጠን ያህል የመልእክትን ወጭት ሰብሮ የወጣ ሙዚቃ ነው የምታቀርብ ፍግዜ ሌሊሳ ግርማ ጥበብን የገደለው የመልእክት ሸክም ነው ይላል እና በማይረባ ፕሮፖጋንዳ ጥበብን አትግደሉ ምናምን ይላል ሌሊሳ ግርማ እና የጂጂ ሙዚቃዎች ላይ ስንመጣ የመልእክትን ወጭት የተሻገረ ጥበብ ነው እናገኘው ስንሰማው አይጎረብጠንም
ለምሳሌ የጂጂ ኢትዮጵያ ላይ የገጠማት ንክል ስትዘረዘረልን አይጎረብጠንም። ከዛ ደግሞ ከነዚህ ምክንያት ከነዚህ ደረሰባት እክል እንዴት መውጣት እንዳለብን ስትጠቁመን አይጎረብጠንም። መልእክቱ አይንዛዛ በጣም ጠበባዊነት ይጫነዋልና ደስ ይላል በጣም። ለምሳሌ ልቤ በፍርሃት እጅግ ተበክሏል በረሃብ በጥማት ሰውነቴን ዝሏል የሚለው ሙዚቃ ላይ የጠማኝ ወተቱ ወይ ጠጁ መስሏቸው ችግሬ ጭንቀቴ ምንጩ ያልገባቸው ያቺ ሰው ተራበች ሲሉኝ ሰማዋቸው። በጣም ደስ የሚል ግጥም ነው። ውስጡ ላይ ምን አይነት ችግር እንደገጠመ አለው ምናምን ነገርና እኔ ይሄንን ድፍን ሐዲድነት የሚል ራስን እየሰጣውት ብዙ ጊዜ የባቡር ሐዲድን ስንመለከተው የሆነች ክፍተት አለ ሐዲዱ ላይ ክፍተት አለ። እነዛ ክፍተቶቹ አላዋቂ ለመድፈን ይሞክሩዋል ያወቀ ይተዋዋል። ያ ክፍተት የሚፈጠረው ባቡሩ በሚጓዝበት ሰዓት ላይ ከፍተኛ ሙቀት ይፈጠራል። ብረት ነውና መለጠጡ አይቀርም። ተለጥጦ ሄዶ ያቺ ክፍተት ጋር ደርሶ ክፍተቷን ሞላ ያደርጋታል። በዛን ሰዓት ባቡሩ በቀጥታ በስርዓት መሄድ ይችላል። እና ይሄ ችግር ያልገባው ወተት መስሏቸዋል ችግሯ የሷ ያው እሷ ወክል ነች። እና እንደዚህ አይነት ሰዎች አሉ። ድፍን ሐዲድነት የሚለው ራስ ብቻ ረጅም ነው። አው እንግዲህ ያው መቼም እንዳልከው ነው መጽሐፉ ላይ ያው ይገኛል። አድማጮችም እንግዲህ ይህን መጽሐፍ በእጃቸው የገባውም ማየት ይቻላልና ጥሩ ነው ማለት ብዙ ነገሮች ተካተውበታል። ሌሎችም ወደ 25 የሚደርሱ ሙዚቃዎች እንግዲህ ተተንትነዋል ግጥሞቻቸው ማለት ነው። ስለዚህ ባለ ቅኔዋ ሶሪትን ያው ለአድማጮች እንተዋለን እንዲያነቡት ማለት ነው። ወደ ራሷን እንምጣ። ከዚህ በፊት ሰባቱ የኔ ጀግኖች የሚል መጽሐፍ ላይ አንደኛው እነ ቴዎድሮስ ካሳሁን እነ ክቡር ዶክተር አርቲስት ሙላቱ አስታጥቄን የመሰሉ እንዲሁም ራሷ እጅጋየሁ ሽባባው የተወሰነ የህይወት ታሪካቸው ተጠቅሶ ነበርና እሷን አግኝቶ ስለ ስራዋ ሆነ ስለ እሷ ለመጻፍ ችግር የሆነን ያለው ማለት ማግኘት አልተቻለም። አንተስ እሷን አግኝታል የማግኘት እድል ወይንስ ከቤተሰቦቿ ያገኛዋል? እጅጋየሁ ሽባባውን የማግኘት እድል አልገጠመኝም። እናትየውንና ወይዘሮ ተናኘ ስዩምን እንዲሁም ደግሞ ራሄል ሽባባውን ሁለቱን የማግኘት እድል ነው የገጠመኝ። ያው እኔ የሰራሁት ሞር ግጥሞቿ ላይ ብቻ ስለሆነ እሷን የማግኘት እድል አልገጠመኝም። አልፈለክም ወይስ ያው ግጥሙ ስላል በቃኛልክ? እንደማንኛውም የእጅጋየሁ አድናቂ ባገኛት እጅግ በጣም ደስ ይለኛል። ፍላጎቱ አለኝ። ነገር ግን ከሀገር ውጭ እንደመሆኗ በተጨማሪም ደግሞ ያው እኔ ፈርዘር መሄድ አልቻልኩኝም አልፈለኩምም። እንደዛ ነው። እናትየዋን አግኝተሃል? በነገራችን ላይ መጽሐፍም አላቸው አይደል? እንደው ከእሳቸው ጋር የነበረህ ግንኙነት እንዴት ነው? ወይዘሮ ተናኘ እጅግ ከሚባለው በላይ በጣም ጥሩ ሰው ናቸው። ትህትናቸው ደስ ይላል። በእኔና በእሳቸው መሀል ብዙ ልዩነቶች አሉ የእድሜን ጨምሮ። ነገር ግን ልክ እንደ ጓደኛ ነው የሚያወሩት። በጣም ደስ ይላሉ። ስራውን ከመጀመሪያ አንስቶ ሳሳያቸው የሰጡኝ ቦታ በጣም ደስ ይላል። አንብበው አስተያየት ሰጥተውኛል። ከወጣም በኋላ መጽሐፉን ገዝተው ወስደዋሉ። በጣም እጅግ መልካም ሰው ናቸው ከሚባለው በላይ እና በዚህ አጋጣሚ ድንገት እየሰሙኝ ከሆነ ምስጋናዬን ላቀርብ እወዳለሁ። እንዲሁም ለእጅጋየሁ እህት ለራሄል ሽባባው ታላቅ አክብሮቴን ለማቅረብ እወዳለሁ። ጥሩ። ያው እንደዚህ ድጋፍ ካለ ሰምታለች ምናልባት ወይስ እንዲህ በስልክ የመገናኘት አጋጣሚ እንደነበር አጣርተ ይሆን ከቤተሰብ? አዎ፣ መጽሐፍ እንደተጻፈ በእሷ ግጥሞች ዙሪያ እናትየው ነግራት ነበረ። ትህትናዋ በጣም የሚገርም ነው።
ጂጂ እንደው እኔ ምን ሰርቼ ነው ለመጻፍ እንኳን የሚበቃ ነገር እኮ አልሰራውም አይነት ነገር ነው ያለችውና ትህትናዋ በጣም የሚደንቅ ነው። አንድ እዚህ ገባ የማይባል ሙዚቃ ሰርተው እንዴት እንደሚሆኑ እናቃለና ከሷ በጣም ብዙ ምንማረው ነገር አለ። እኔ በጣም ብዙ ነገር ነው ምማረውና የመስማት እድሉ ገጥሟታል። መልካም መጻፍ ጽፋል አሳተማል አሁን ወደ ሽያጭ መጥቷል። እንዴ ነው ይሻላል? እንግዲህ ጥቂት ኮፒ ነው ያሳተምኩኝ። እስካሁን ያለው ሁኔታ እንዲ ነው እንዲያ ነው ማለት አልችልም። ሁለት ቀን ስለሆነ በሁለት ቀን ውስጥ ብዙ ኮፒ ይሸጣል ብዬ አላስብም፣ ግን ያው ጥሩ የሚሆን ይመስለኛል። ወዳጇም ብዙ ነው ስራዬም ጥሩ ነው ይያልክ ስለሆነ ለጅጋየው ስራዎች መግቢያ ይሆናል መነሻ ይሆናልና እንደው ቀጥሎ መጻፍ ለሚፈልጉ ሰዎች በጅጋየው ዙሪያ መግቢያ ስለሚሆን እነሱ በብዛት ይገዙታል ብዬ አስባለሁ። መልካም የመጨረሻ ጥያቄ ላድርገው። ምናልባት የጂጂን ስራ ባልሰራ የማን ሙዚቃ እሰራለሁ ብለ ታስባለህ? የማን ሙዚቃ? ከባድ ጥያቄ ነው። እንጃ ያው በጭራሽ ሌላ ሙዚቃ መስራ አይመስለኝም። ጥልቀቷን ያው ይሄን ያል ሄደበታል ማለት ነው። በጣም ነው የምናመሰግነው ቢኒያም አቡራ እዚህ ስቱዲዮ ድረስ መጥተህ የማያልቀውን እንግዲህ እንዲያልቃል ጀመርንም ግን በቅንጭብታ ለአድማጮቻችን የሚሆን አድርሰናል ሐሳብ ማለት ነው። ስለዚህ አንተም ሐሳብህን ልታካፍል እዚህ ድረስ በመምጣትህ ምክንያት እኛም እናመሰግናለን። በጣም አመሰግናለሁ። አይዞ ያው ትንታ ነው በመሃል ያቋረጠን ማለት ነው። አድማጮቻችን እንግዲህ ቢኒያም አቡራ ከኛ ጋር ነበረ። ይሄንን ይመስል ነበር የዛሬው ፕሮግራማችን የህዳር 24 2014 ዓመተ ምህረት 8 ሰዓት የጀመረው ፕሮግራማችን። እስካሁን አደቂቃ ድረስ አብረን ነበርን አብርሃም ጻዬና አስራት አየለ በጋራ አብረን ቆይታ አድርገናል። እንግዲህ መውጫችንን የሷን ሙዚቃ አድርገን እኛ ከወዲሁ እንሰናበታለን። በመጪው ሰኞ 7 ሰዓት እንገናኝ። ቻው።